ፋና ቴሌቪዥን ቀደም ሲል በአዲስ ከተማ ክፍለ ከተማ ወረዳ 6 ቤታችሁ ባንድ ወር ጊዜ ውስጥ ይታደስላችኋል ተብለው ከአንድ አመት በላይ በጊዜያዊ መጠለያ በችግር ያሳለፉ የነዋሪዎችን ታሪክ ወድናንተ ተመልካቾቻችን ማድረሱ ይታወሳል። ነዋሪዎቹ በወቅቱ መብራት ውሃና መጸዳጃ ቤት በሌለው ጊዜያዊ መጠለያ ውስጥ በስቃይ ስለሚኖሩት ኑሮ እንዲህ ገልጸውልን ነበር። የፈረሰብን ቤታችን ከምንኖርበት ከምንበላበት ቆርሰን ከምንጎርስበት ቤታችን ተፈናቅለን ሸራ ቤት ነው ያለነው። ሰኔ 27 ወተን እስከ አሁን ድረስ ምንም ሳናገኝ የሽንት ቤት አልባ፣ የማብራት አልባ፣ የውሃ አልባ ሆነን ስንኖር አሁን ትንሽ ጊዜ ውስጥ ውሃ ተለቋል። ማብራት የለም። በጣም ደግሞ ሽንት ቤት ነው መረረን። ማብራቱስ በዳፈናም ትተኛለ፣ ልጅ ያመሃል። የት ነው የምትሄደው? ሽንት ቤት የላቸውም። በቃ በዚህ ነው ስቃች። የአዲስ አበባ ከተማ አስተዳደር በመጀመሪያ ቤቶቹን እዛው ላይ ለማደስ አስቦ የነበረ ሲሆን በኋላ ግን ሙሉ ለሙሉ በማፍረስ ባለ 4 ፎቅ የጋራ መኖሪያ ቤት ወደ መስራት ገብቷል። ከተማዋ ከንቲባ ወይዘሮ አዳነች አቤቤም በግንባታው መዘግየት ነዋሪዎቹ በተፈጠረባቸው ቅሬታና ጥርጣሬ ወደ ሚዲያ ጭምር መሄዳቸውን አንስተው እኛ ግን የነዋሪዎቻችንን አደራ አንበላም ብለዋል። እንደዚህ አይነት ባለ 4 ወለል ከምድር ጋራ ባለ 5 ወለል ፎቅ ብንሰራ ይቻላል። ብዙ ሰው ይችልልናል። ተጨማሪ 10 ሰዎች መያዝ በሚችል ሁኔታ ተገንብቷል። እዚህ ከነበሩ ሰዎች በተጨማሪ ይህንን ስናደርግ ትንሽ ዘግይቶባቸዋል። ሲዘገይባችሁ እናንተም ጥርጣሬ ውስጥ ገብታችሁ ወደ ሚዲያ ጭምር ስትሄዱ ነበረ። በምንም አይነት ግን እኛ የህዝባችንን አደራ አንበላም ምንጊዜም ቢሆን። ከንቲባዋ በቦታው ለነበሩ 19 ነዋሪዎች እጣ በማውጣት ቤታቸውን ያስረከቡ ሲሆን ስቱዲዮ፣ ባለ 1ና ባለ 2 መኝታ መኖሪያ ቤታቸውን የተረከቡት ነዋሪዎቹም የተሰማቸውን ደስታ እንዲህ ገልጸዋል። ከሞት እንደተነሳሁ ነው የምቆጥረው። ከአፈር ውስጥ እንደወጣሁ ነው የምቆጥረው። እግዚአብሔር ይስጣችሁ፣ እግዚአብሔር ያለምልማችሁ። ግን ስለቆየብን አመት ሙሉ ስለተቀመጥን መንግስት አቀንም ብዬ ነበረ። መንግስት አቀንም መንግስት ረስቶናል ብለን ነበረ። መንግስት አውቆናል፣ ከንቲባዎችም አውቆናል፣ ማንም አውቆናል። እግዚአብሔር የተመሰገነ ይሁን። አመት ሙሉ ችግር ላይ በጣም ሆነን ፋና ሄደን አቤት ብለናል። እግዚአብሔር ይስጠው ሰምቶ የመጣ መንግስትም እግዚአብሔር ይስጠው ሰምቶ መምጣቱ በጣም ደስ ብሎ 8 ወር ድረስ እኔ ስቃይ አይቼ ነበርኩን። ዛሬ አላም ነው ያው አላም ይዩት ሲሳይዩት እናንተ እግዚአብሔር እድሜ ይስጣችሁ። ቀሪ 10 ቤቶችንም በወጣው መስፈርት መሰረት እዛው አካባቢ ለሚኖሩ ነዋሪዎች እንደሚተላለፉም ተገልጿል። 10 ሰዎችን አስቀድሞ በወጣ መስፈርት መሰረት እንለያለን። በተለየ ጫና አይደለም የምንሰጠው። ከየትም ደግሞ ሰው አናመጣም። የዚሁ አካባቢ ሰው ነው። ነገር ግን ለሁላችሁም ባንዴ አናዳርስም። እችን ወቁልን። ለሁላችሁም ባንዴ ማዳረስ ስለማንችል ትግስት ያስፈልጋል ማለት ነው። ለመመለስ የምናደርገውን ጥረት አይታችሁ ተስፋችሁ ይለምልም። እንሰራለን እስከተባበርን ድረስ፣ በጋራ እስከቆምን ድረስ፣ እስከተጋገዝን ድረስ፣ መተማመን እስካለ ድረስ ገና ብዙ እንሰራለን። ከተማ አስተዳደሩም የከተማዋን ነዋሪ የቤት ችግር ለመቅረፍ የተለያዩ አማራጮችን በመጠቀም እየሰራ እንደሆነም ከንቲባው አስታውቀዋል። በቴክኖሎጂ ቶሎ ሊደርሱ የሚችሉ ቤቶችንም መገንባትና አዳዲስ ቴክኖሎጂዎችን ወደ ኢትዮጵያ እንዲገቡ ወደ አዲስ አበባ እንዲገቡ በማድረግ በሌላ በኩል ደግሞ አቅም ባነሰን ቦታ እዛው አፍርሰን መስራት እንኳን ቢያቅተን ሰው ሊኖርበት የሚችል አይነት ቤት መሆን እንዲችል በነበረበት ቦታ ላይ ማደስ የመሳሰሉትን ስራዎች እየሰራን ነው፣ እየቀጠልን ያለ ነው።